በፈረንጆቹ 2030 በኢትዮጵያ በከተሞች የሚኖሩ ዜጎች ቁጥር 42 ሚሊዮን ይደርሳል ሲል የዓለም ባንክ አስታወቀ የዓለም ባንክና የከተማ ልማትና ቤቶች ሚኒስቴር የኢትዮጵያ ከተሞችን የሚገመግም ጥናት ውጤትን ትላንት ይፋ አድርገዋል ባንኩ ከአውሮፓ አሜሪካ ኢስያ እና አፍሪካ ባለሙያዎች ጋር በመሆን ባደረገው ጥናት በአሁኑ ወቅት 20 በመቶ የኢትዮጵያ ህዝብ የከተማ ነዋሪ መሆኑን ጠቁሟል በጥናቱ በአገሪቱ የከተማ ነዋሪው ህዝብ በየአመቱ በአምስት ነጥ ቅርቡ እድገት እያሳየ መምጣቱም ተጠቅሰዋል ከመሬት አቅርቦት ልማት ስርዓቱ ጋር ተያይዞ ክፍተቶች መኖራቸውን ያነሳው የዓለም ባንክ ጥናት በከተሞች በስራ ድል ፈጠራ መንግስት በቀጣይ ሰፊ ስራዎች ይጠብቁታል ብለዋል የከተማ ልማትና ቤቶች ሚኒስቴርም ከመሬት አቅርቦት ጋር በተያያዘ የተነሳውን ችግር እንደሚቀበለው ገልጿል ለዚህም በከተሞች ከመሬት ጋር ተያይዞ የሚፈጠሩ ችግሮችን የሚፈታ የመሬት አስተዳደር ኮርፖሬሽን ሊያቋቁም መሆኑን ነው ሚኒስትሩ አቶ መኩሪያ ኃይሌ ገለጹት ኮርፖሬሽኑ አዲስ አበባን ጨምሮ በአማራ ትግራይ ኦሮሚያና ደቡብ ክልሎች ነው የሚቋቋመው መንግስት በሚቀጥሉት 10 ዓመታት ለ82 ሚሊዮን ዜጎች የስራ ድል ለመፍጠር መዘጋጀቱንም አቶ መኩሪያ ጠቁመዋል። የዓለም ባንክ የጥናቱ ውጤት በቀጣይ መንግስት ለሚተገብራቸው ሥራዎች እንደ ግባት የሚወሰድ መሆኑንም አንስተዋል